የበሬ ዋጋ እንዴት ነው አሁን? እስቲ መካከለኛ ዋጋው ነውና የበሬ ዋጋው እስከ 15 ይፈጥራል። ይሄ አሁን ለምሳሌ ስንት የሚባል በሬ ነው? ያው እስከ 18 ነው። ይሄ ያው እንግዲህ 18 ብዙ ጊዜ የተለመደው የጥሬው ሊሆን ይችላል። አዎ እንደው እስከ ስንት ሊሄድ ይችላል? ይሄ እስከ 14 ተከራካሪ ሰው ከተገኘ እስከ 14 ይሄዳል። እስከ 14 ይሄዳል። አዎ በጎችስ የዘንድሮ ዋጋ እንዴት ነው? በጎቹ እስከ 2500 እስከ 2500 ትልቅ የሚባለው እስከ በቃ በዚህ ቀን አለ የሚባለው ትልቅ የሚባለው እስከ 3000 እስከ 3000 ብር፣ ትንሽ የሚባለው እንደ አቅም ይገዛለው የሚል ሰው 1500 ብር እስከ 1500 ብር 1500 በሬስ አሁን የበሬስ መካከለኛ ወይ አነስተኛ የሚባል እስከ 9000 እስከ 9 ይገኛል። አሁን እነዚህ የፈኖች 8000 የፈኖች እስከ 8000 9000 ይገኛል። አሁን ለምሳሌ እነዛ አየር እስከ 17 ትልቅ የሚባለው ይሄ ነው ማለት ነው። እስከ 17 የሚያወጣ በዓሉ ተሳታፊዎች የምታስተላልፈውም እንኳን አደረሳችሁ የምትለውም ካለ? እኔ እንኳን ለአዲሱ ዓመት በዓል እንኳን አደረሳችሁ ለህዝብ የኢትዮጵያ ሰዎች የጠቅላላው ሀገራችንም ሰላም ይሁን ብለን በጣም እናመሰግናለን። በጣም እናመሰግናለን። በጣም እሺ፣ እንዴት ነህ? ሰላም ነው ወይ? ሰላም ነው። እግዚአብሔር ስራ እንዴት ነው ዛሬ? ጥሩ ነው። እግዚአብሔር አሪፍ እየሄደ ነው። አሪፍ ነው። እንዴ ስለ ዋጋው ሲነገረን አነስተኛ በግ ማለት ጠቦት የሚባል ከ1500 እስከ 3500 ትልቅ እስከ 3500 ለምሳሌ እሱ የያዘው እዛ ጋር አለ። ይኸኛው አሁን ይሄ ስንት ነው? ለምሳሌ 3200 3200 ጥሩ የሚባለው ይሄ ነው። አሁን ዛሬ ፍየሎችስ አነስተኛ የሚባለው ስ ፍየል 2200 ግን ያው ለዚህ በዓል በአብዛኛው የሚፈለገው በግ ነው አለ። በግም ፍየል እየጨመረ እየመጣ ተፈላጊነቱ እየጨመረ እየመጣ ከባለፈው አመት ጋር ዋጋው እንዴት ተባለ? ከባለፈው አሁን እየተወደደ ነው። አሁን እየተወደደ ነው። አዎ በጣም ተወደደ። ምክንያቱም እንትንም ገበሬዎቹን ስንጠይቃቸው ይሄ ምንድነው የሚባል ነገር አለ። ይሄ ቦና ድርቅ ነገር ቦና ማለት አይመጣም አለ። ለዛ እየጨመረ ለምን ወደ በግ ነው ይሄ? ወደ በግ የገባንበት ምክንያት በሬ አለመኖሩ ማለት ነው። የዘንድሮ በዓል የአሁኑ በዓል ማለት ነው። በሬ ለምን ነው ከሚመጣበት ቦታ? ከዛ ነው ችግሩ። እየቀረበ አይደለም። በብዛት አይደለም። ባለፈው አመት በዓል ላይ አሪፍ ነበረ። አሁኑ የለም። ከነ ጭራሹ ይ ብዙ ጊዜ ዝናብ በሌለበት ቦታ ደግሞ ይሄ በየቦታ የሚመጡበት ቦታ ላይ ይሄ የድርቅ ጉዳይ አስቸጋሪ አቅርቦቱ የሚያንስ ለዛ ነው። በጣም ነው የምናመሰግነው። ስለዚህ በሬ ስንገር ዋጋው ከየት እንደመጣ በሬው የሀረር በሬ 14 14000 ምንድን ነው አሁን እንግዲህ የዚህ በሬ ጥሩ የሚባል ይህም በሬ ጥሩ ተወዳጅ የሚያደርገው ምንድን ነው? ትልቅ መሆኑ ነው። ትልቅ ነው። ለቁርጥ የሚሆን ነገር ነው። ለቅርጫ የሚሆን አሪፍ ነው። ሌሎቹስ በሬዎች የበሬ ዋጋ እንዴት ነው? የሌሎቹ በሬዎች አሪፍ ነው። ያኛው 12 11 ብሬ ዛጋ እንደ 12 ከባለፈው አመት ጋር እንዴት ነው ዋጋው የዘንድሮ? ዘንድሮ ትንሽ ጨምሯል። ለምንድን ነው የጨመረው? በአመት አመት እንግዲህ ኑሮም እንደዚህ እየተወደደ ይቀያየራል በየጊዜው። መልካም ስራ እንግዲህ መልካም ስራ እንዲሆንላችሁ ትርፋማ የሆነ ቀን እንዲሆንላችሁ እንመኛለን። እግዚአብሔር ይስጥልን።